ሰላም የተከበራችሁ እንኳን ደህና መጣችሁ ያማረ ቪላ ቤት ብቻ ያልሆነ ምርጥ ቤትን አስተዋውቃችኋለሁ አብራችሁን ቶኑ ጋብዛችኋለሁ አዳዲስ ከሆናችሁ ተወዳጁን ሰብስክራይብ አድርጉ የደውል ምልክት ብትጫኑ ውብ የሆኑ ቤቶችን በምትፈልጉት ቦታ ልታገኙ ትችላላችሁ ይህ የምትመለከቱት ያማረ ቪላ ቤት 284 ካሬ ስፋት ያለው ነው ቤዝመንት አለው ቤዝመንቱ 210 ስፋት ያለው ትልቅ መጋዘን ያለው ነው እንዲሁም ሰርቪሱ G+2 ነው ጠቅለል አድርገን ወደ ውስጥ ገባ ያልንመለከታለን ይሄን ያማረ ቤት ምን ያህል ዋጋ ያወጣል የሚለውንም እንደዛው እንመለከታለን ከታች የምታዩት መስታወት ወደ ቤዝመንቱ የሚያሳይ ብርሃን ነው ቤዝመንቱ ይገርማችኋል እንዲሁም ሰርቪስ ቤቱን ስታዩት ትገረማላችሁ ወደ ዋናው ቤት እየገባን ነው 3 መኪናን በደንብ ድልቅ ቀርጎ ማቆም የሚችል ስፔስ ያለው ነው ትልልቅ 3 መኪናን ወይ 4 መኪናን ማቆም የሚችል ስፔስ አለው መጋዘኑን ከውጭ ሆኖ ማክሰስ ማድረግ ይቻላል እየገባን በዲቴል እንመለከተው ይሆናል የምትመለከቱት እንግዲህ ቪላ ቤቱ ነው እጅግ በጣም ቆንጆ ሆኖ የተሰራ ነው የቀለሙ ስብጥር እጅግ በጣም ያምራል መሬቱ ላይ ያለው የግራናይት አይነት እጅግ በጣም ቆንጆ ነው ሳሎኑ ውበቱ እጅግ በጣም ውብ ተደርጎ የተሰራ ነው ይህ ዋናው መግቢያ ነው ዋናው መግቢያው ዋናው ጌት በእንጨት የተሰራ ነው ወደ ሳሎኑ ስንገባ ሳሎኑ ደግሞ ኮርኒሱ በጣም ቆንጆ ሲሊንጉ እንደምታዩት ውበቱ እጅግ በጣም ያማረ ነው የከለሩ ፐርላቱ ይባላል በነገራችን ላይ ግድግዳው ያቀባብ ስራhat እጅግ በጣም ያምራል ዘመናዊ አሁን ኦፕን ኪችን ነው ያያችሁ ያላችሁት ኦፕን ኪችኑም እጅግ ቆንጆ ሆኖ የተሰራ ነው የዳይኒንጉ የሊቪንጉና የኦፕን ኪችኑ ስፔስ ሳሎኑ እጅግ በጣም ሰፋ ያለ ነው ወለሉ ሴራሚክ ነው እየጎበኘን እንዳለን ውበት ያለው ቤት አጠቃላይ ስፋቱ 284 ስፋት ያለውን እንጎበኛለን ይህ የምትመለከቱት ሁለት በር አለው አንደኛው ወር ኮሪደር አክሰስ ሁለቱንም ተታረቁበት ነው በጣም በውበትና በጥንቃቄ የተሰራ ቤት ነው ምርጥ ቦታ ነው ዓለም አየር ጤና አካባቢ የሚገኝ ቤት ነው እንግዲህ ይሄን ቆንጆ ቤት እያንዳንዱን እየገባችሁ እናንተም ተጎበኙታላችሁ እኔም በመሃል እየመጣው ስለ ቤቱ ሁኔታ አስረዳችኋለሁ አሁን እየተመለከተን ያየነው በርጋታ እንድትመለከቱት በማሰብ ነው ሳሎን ላይ ያለነው ኦፕን ኪችኑ ነው ጥራቱ ምን አይነት ነው በዲቴል እያያችሁት ነው ዘገት ብዬ መለስና ስላለው ነገር በደንብ አስረዳችኋለሁ ዋጋውንም እነግራችኋለሁ አብራችሁኝ እስከመጨረሻ እንድትሆኑ ፍቅር ባለበት አክብሮት ሁሌም ጋብዛችኋለሁ ወደ ኮሪደር ላይ ነው ወጣ ነው ኮሪደሩ እጅግ በጣም ውበት ባለው የቀለም ስብጥር እንዲሁም የጂፕሰም ዲዛይን አይነት በጣም ያምራል ውበቱን እንደምትመለከቱ ነው የሚመስለው ኮሪደር ነው ወደ ሰርቪስ የሚያስወጣ እዚ ያለውበት ቦታ ደግሞ ዋናው መኝታ ክፍል ነው ዋናው መኝታ ክፍል የዎኪንግ ክሎዚት አለው ዋናው መኝታ ክፍል ውስጥ ሲሊንጉን የምትመለከቱት ነው የሚመስለው በቀጥታ መኝታ ክፍል ውስጥ ቁም ሳጥን አታገኙም በር ከፍታችሁ ስትገቡ ነው ቁም ሳጥን የምታገኙት በነገራችን ላይ ንጽህና ቤቶቹ ብዙ ሰዎች የሚፈልጉትን አይነት ፋሲሊቲ ማግኘት እንዲችሉ የሚያስችላቸውን የማቴሪያል አይነት ይመርጣሉ ስለዚህ በዚህ ቤት ውስጥ የንጽህና መጠበቂያ አልተገጠመለትም ምክንያቱም ሰዎች በራሳቸው ምርጫ እንዲሆን ይሄ ቁም ሳጥኑ ነው የተመለከታችሁ ያላችሁት በራሳቸው ምርጫ እንዲሆን ታስቦ የሚፈልጉትን የንጽህና መጠበቂያ አይነት ቢፈልጉ ጃኩዚ ማድረግ ይችላሉ ቢፈልጉ ስቲም ማድረግ ይችላሉ ቢፈልጉ እንዲሁም ንጽህና መጠበቂያውን የሚፈልጉትን አይነት ስታይል ያለውን የንጽህና መጠበቂያ እንዲያረጉ የሚያስችል አርጎ ክፍተት ነው የተተወለት ስለዚህ አምጥቶ ኢንስቶል መግጣም ብቻ ነው የሚያስፈልገው እንጎበኛለን ይሄድነው 284 ካሬ ቆንጆ ቦታ ኔበርሁዱ ማለት ወይ ጎረቤቶቻችሁ በተቀላላ ተመሳሳይ የኑሮ ዘይቤ ያላችሁ አከባቢ ላይ ነው ከፍለፊታችሁ 10 ሜትር ስፋት ያለው የኮብልስቶን መንገድ ነው ያለው ውብ አከባቢ ነው ማለት አከባቢ እንግዲህ ነው ብዙ ሰው ዋጋ አውጥቶ ሊገዛ የሚችለው አከባቢው ነው አከባቢው ደግሞ ያማረ ነው ጉርብትናውም ያማረ ነው መንገዱም ያማረ ነው ጥሩ ቦታ ላይ ነው ይሄን ያገኛችሁት ሰርቪሱ እንደነገርኳችሁ G+2 ነው መኝታ ክፍሎች ኪችኖች ይሄ መኝታ ክፍል የልጆች መኝታ ክፍል ዋናው ቪላ ቤት ላይ ነው እየጎበኛችሁ ያላችሁት መኝታ ክፍሎች G+1 ላይ አሉ እንዲሁም ቴራሱ ላይ ልብስ ማጠቢያ ሰፊ የሆነ ቴራስ ነው ከተማውን በደንብ ታዩበታላችሁ ቆንጆ እይታ ያለው
አቀማመጥ ላይ ነው ያለው ቤቱ ማለት ነው። በዲቴል እየገባን ስናይ እየጎበኘን ያለ ነው እንግዲህ አሁን እየጎበኛችሁ ያላችሁት እዚሁ ቪላ ቤት ውስጥ ነው። መኝታ ክፍሎች ነው፣ ሁለተኛው መኝታ ክፍል ነው። ወጣ ብለን እንመለከታለን። ወጣ ብላችሁ ስታዩት ደግሞ ኪችን በጣም ያማረ ኪችን አለ፣ የሴት ሳሎን አለ፣ እጅግ በጣም ሰፊ የሆነ ሚኒ ሳሎን የምትሉት ይሄ የምትመለከቱት ፊት ለፊታችሁ የምታዩት ማለት ነው። ቆንጆ የሆነ ሳሎን አለው። እንዲሁም ወደ ኪችኑ ደግሞ እጅግ በጣም ሰፊ ነው። ንጽህና መጠበቂያ አለው። እታች ቤዝመንት አለው። ቤዝመንቱን ጎብኝተን እንመለስና ከዛ በኋላ ሳሎኑን እንመለከታለን። በነገራችን ላይ የዚህ ቤት ቤዝመንቱ እጅግ በጣም በሚገርም ስፋት፣ ውበት እንዲሁም አክሰስ አክሰሱ ማለት ቀጥታ ከውጭ ዳይሬክት ወደዚህ ቤዝመንት መጋዘን ውስጥ መግባት ትችላላችሁ። ያንን ታስቦ የተሰራ ነው። እንደምትመለከቱት መጋዘኑ እጅግ በጣም ሰፊ ነው። ብርሃን አክሰስ አለው። እዛ ጋር ደረጃ የምታዩት ወደ ውጭ ነው የሚያስወጣው። ቀጥታ አንድ ሰው ለምሳሌ ብታከራዩት ኦፊስ በዚህ በኩል አለ። 210 ካሬ ስፋት ያለው መጋዘን አለ። ብትፈልጉ ወርክሾፕ ልታደረጉ ትችላላችሁ። ብትፈልጉት መጋዘን ልታደረጉ ትችላላችሁ። የምትፈልጉትን አድርጋችሁ ነገር ግን ከእናንተ ኑሮ ጋር የማይገናኝ ነው ማለት ነው። እናንተ ላይ ነው የምትኖሩት፣ የሚሰራው ስራ ወይም መጋዘናችሁ እታች ነው መሆን የሚችለው። ይሄን በጣም ልዩ ያደርገዋል። ሙሉ ለሙሉ ግቢውን ብቻ መኪና የሚቆምበትን ፓርት ትቶ የG+1 ቤቱን አጠቃሎ እንዳለ የሰርቪስ ቤቱንም አጠቃሎ ሙሉ ለሙሉ ማለት ነው ቪላ ቤት ነው መጋዘን ነው የምትመለከቱት ነው የሚመስል መጋዘን ነው። እንግዲህ ዋጋውን በነገራችሁ እጅግ በጣም ደስ ይለኛል። እዚህ ቤት ውስጥ ሶስት ይሄ የምትመለከቱት ኦፊሱ ነው። ኦፊሱን ትመለከቱታላችሁ። ወደ ላይ እንወጣና የሴት ሳሎኖቹን እንመለከታለን። የሴት ሳሎን ወይ ደግሞ ሚኒ ሳሎን ወይም ቲቪ ሩም የምትፈልጉትን ስም ጠርታችሁት ቤታችሁ ልታደርጉት የምችሉትን ነው። እንግዲህ መኝታ ክፍሎቹ ዋናው ላይ ሶስት መኝታ ክፍል አለ። ሰርቪስ ቤቱ ላይ G+3 ስለሆነ ሶስት መኝታ ክፍል ሌላ አለው። ሁለት ሳሎን አለ። ወደ አራት ንጽህና መጠበቂያ አለ። ከአራት በላይ መኪና ማቆም ይችላል። እጅግ ልዩ ሆኖ ነው የተሰራው። አጨራረሱ፣ የኪችኑ ማቴሪያል፣ የተገጣጠሙት ነገሮች ሁሉ ነገር ልዩ ናቸው። ቴራሱ እጅግ በጣም ሰፊ ነው። ልብስ ማጠቢያ ቦታ አለው። ከዛ ባሻገር ልብስ ልሰቅሉ ከፈለጋችሁ ልሰቅሉበት ትችላላችሁ። አሊያም ደግሞ ዘና የምትሉበት ስፔስ አለው። ዘና እንድትሉ ያግዛችኋል ማለት ነው። ይህን ሁሉ 284 ካሬ ስፋት ያለው ቦታ ላይ G+2 ሰርቪስ ያለው ከታች ቤዝመንቱ ደግሞ መጋዘን መሆን የሚችል እንዲሁም ቪላ ቤት ከላይ የተቀመጠለት ዋጋው ስንት ነው ነው? 22 ሚሊየን ብር የተወሰነ ድርድር ያለው ዋጋ ነው። ይህን እንግዲህ ተደራድራችሁ የራሳችሁ እንድታደርጉት ጋበዝናችሁ። ጎረቤቱ አካባቢው እጅግ በጣም ቆንጆ ነው። ያን ምክንያት በማድረግ ዋጋው ይህን መስል ሆኗል። ስለነበረን ጊዜ አመሰግናችኋለሁ። እየተመለከታችሁ ያላችሁት ሳሎን ነው፣ ሁለተኛ ሳሎን ማለት ነው። እንደ ፋሚሊ ሩም ልታደርጉት የምችሉት ወይ ደግሞ እንደ ሚኒ ሳሎን ወይም እንደ ሴት ሳሎን ልታደርጉት የምችሉት ቆንጆ የሆነ ስፋት ያለው ቤት የራሳችሁ እንድታደርጉ ጋብዛችኋለሁ። እናንተ ትጎበኙታላችሁ፣ G+1 ትጎበኙታላችሁ፣ እንዲሁም ኪችኖቹን ትጎበኙታላችሁ። እያንዳንዱን ነገር እንድጎበኙ ጋበዝኳችሁ። እኔ በዚሁ እሰናበታለሁ። ሰላምን ሁሉ ለእናንተ ተመኘው። መልካም ጊዜ። ሰላም።